መንግስት ህዝብን የራሱን መዋቅር ከህዝብ ጋር የሚስማማ ማድረግ አለበት የየወረዳ መዋቅር ከፌዴራል ከክልል መንግስታት ጋር ነው ያለው ሶይስ አምፆ ጫካ ካሉት ጋር ነው ያለው ይህን ጥያቄ መንግስት በመለስ አለበት ህዝብ አለበት አሁንም ተመልሰን ያው በጠመንጃ በጉልበት ፍላጎቱን የሚያሳካ ቡድን ለአገር ለህዝብ ለህዝብ ለባህል ለታሪክ አይጠቅም ግሆን አርባ ሾፌሮቹን አቆመ የሚባሉ ምን ማለት ነው እንዲህ መንግስት ምንድ ነው የሚሰራው ጓሲሆን እኮ እዚህ ነው አሁን መንገድ ላይ አቁሞ አገትኩ የሚለው ሰው ድጋፉ ከት እንደሆነ አላቅም እጠራጠራሉ ከመንግስት ውስጥ ከአባ ገዳዮች ጸሐፊ ጎበነሆላ ጀምሮ ብዙዎቹን አቃሉ አነጋገር ናቸ የመንግስት ማዋቅር አይሰማንም ነው ምሉ የዜግነት ኃላፊነት ጠፋ የማን ወገን ነው ነው የሚባለው የምን ቋንቋ ተናጋሪ ነው የሚባለ የምን ፓርቲ ደጋፊ ነው ነው የሚባ ሰላም ያንዳፍታ ቤተሰቦች ስጢፋኖ አበራነኝ ይሄ ደግሞ አንዳፍታ ወግ ነው አንዳፍታ ዛሬ ከአንጋፋው ጠበቃ እንደዚሁ እና የቀድሞ የህዝብ እንደራስ ምክር ቤት አባል ከአቶ ወንድሙ ይብሳ ጋር ከረጅም ጊዜ በኋላ በድጋሚ ለወግ ተቀምጧል በወጋችን የተለያዩ ወቅታ ጉዳዮችን እናነሳለን የሳቸውን ይታዎችም ለማየት እንሞክራለን ለማንኛውም እስከ ፕሮግራም ፍጻሜ አብራችሁ እንድትቆዩና ፕሮግራሙ እንድትከታተሉ እኔና አቶ ወንድሙ በአክብሮት እንጋብዛለን ቀርሱን ንሙ እንኳን እንደዳመጣንደፍታ ትንሽ ጸፋ ብለው ነበረ እሱን ወደ በኋላም የምናነሳቸው ጉዳዮች ይኖራሉ ሰሞኑን በዚህ በተለያዩ የሀገራችን አካባቢዎች ላይ ብዙ ነገሮች እንሰማለን ከፖለቲካ እንቅስቃሴ ጋር በተገናኘ ብዙዎችን እያሳሰበ የመጣው ግን የዚህ ከእገታ ጋር የተገናኘ ነገር ነው በዚህ በሳምንቱ መጨረሻ ላይም አንድ እንደዚሁ በስነ ጥበብ ውስጥ ያለ ሰአሊ እንደዚሁ ታግቶ ከዛ ገንዘብ መክፈል ባለመቻሉ ተገደለ የሚል ነገር ማህበራዊ ሚዲያ ላይ ሲዘዋወር እንሰማለን እና በአብዛኛው ይሄ ነገር ደግሞ የሚሆነው በዚህ በምስራቅ ሸዋ እንደዚህ እንደዚህ አካባቢ ነው እርሶ ደሞ እሱን አካባቢ ስለሚያውቁት ምን ሰሙ እርሶ ወደዛ አካባቢ በጣም አመሰግናለው ምንድነ አንዳንድ ጊዜ በአለምም በአገሮችም በአውራትም በየዘመኑ የምትፈልገውን ለውጥ አታገኝም ሰላማዊ ወደ እድገት የሚያመጣ ለውጥ ትፈልግና ነውጥ ውስጥ ትገባል ይሄንን ለውጥ ወደ ነውጥ እንዳይለወጥ መንግስት ኃላፊነት አለበት መንግስት ብቻ ሳይሆን ህዝብም ብርቱ ኃላፍነት አለበት ምክንያቱም ሰላም የመንግስት ብቻ አይደለም የህዝብም ነው የዜጎችም ነው የአንድ ሀገር መንግስት የአንድ ሀገር ህዝብ የአንድ ሀገር ዜጎች ድርጅቶች ፖለቲካ ፓርቲ ማህበራዊ ድርጅት ኢኮኖሚያዊ ድርጅት ከማይደረደርባቸው ነገሮች አንዱ የህግ በላይነት ህግ ማስከበር ሰላም እንዲመጣ መጣር ነው ከዚህ አንጻር ነገራችን የገጠመው ችግር በጣም ፈታኝ ነው እንደምታየው በአጠቃላይ የዓለምን ሁኔታ ስታይ አንደኛ ክፍለ ዘመን ስልጣኔ እየጨመረ ስልጣኔ እየተራቀቀ ሰው በጣም እያወቀ ሰላምን ለማስከበር የጦር መሳሪያዎች የሚያስፈልጉ ሁሉ ተሟልቶ ባለበት በአለም ወደ ተሻለ ለውጥ ሳ ወደ ነውጥ ነው አለም ራስ እየገባች ያለች ዩክሬንና ራሻን ማት ትችላለ ዚህ ሱዳን ጎረቤታችንን ማት ትችላለ በየአገሩ ክር ችግር ነው አንትላንትና ላይ አንድ ዜና ሰማ ነበረ የአውሮፓ አመት ከገባ ወዲ አውሮፓን ሂዳር ነው ለሚገባው አስራ ሶስት ሺህ ኢትዮጵያኖች በጦር መሳሪያ ሞቱ ይላል አሜሪካ ነው ሀገሩ ስልጣኔ ቁንጮ ነው ኢትዮጵያን ነው አሜሪካ አሜሪካ ነው አሜሪካ ውስጥ የሚሆሩ የአሜሪካ ዜጎች አስራ ሶስት ሺህ ሁለት 2 ሀ አስብ እንግዲ በአሜሪካ ይጠበቅ በየቀኑም እ ብዙ ሰው ይሞታል ዛ በዛ ላይ ደግሞ የምገርም ይሄ የጦር መሳሪያ ብቻ ነው ይሄ ትልቅ ሀገር ይሄ የተረጋገ መንግስት ይሄ ዲሞክራሲ ሰፈንመት ብባለው የሰው ሞትን በተለይ ህገወጥ የሰው ሞትን ያውን መሳሪያ ተኩሶ ሰው የሚገል በምንም አይነት መንገድ መቆጣጠር አልቻለም ይሄ ተጽዕኖም ኢትዮጵያ ላይ የሆነ ነገር ይፈጥረዋል ይመስለኛል ያው አሁን እዚህ ሱዳን ብታይ መቼም ያው ማመን በማትችል ሁኔታ ኢትዮጵያ ወደ ሰላም መጠች በሚባልበት ጊዜ ድብልቅልቅ ወጦ ወቶ ሱዳኖች ዛሬ በጣም አሳዛኝ ነገር ነው ከዚህ ከዚህ አንጻር ስታይ የኢትዮጵያ ሪሌቲቭሊ ከነ ችግሮቹ በጣም የምናማረረው አይደለም ተመስገን የምንለው ነው ምክንያቱም ጎረቤት እንታ ሱዳን ካርቱም የለችም ድርጅቶች የሉ በሱዳን የሚባል ነገር መቀጠሉንም እግዚአብሔር ያሳይ ኢትዮጵያ እንኳን ሳሁን ዘንድሮ ሁለት ዓመት የውጋ ዘመንም ቢሆን አንጻራዊ መረጋጋት አለ ከዚህ አንጻር የአገሪቷ የፖለቲካ ሁኔታ ተሻሻለ ስትል ይፈነዳል በተለይ አሁን ከፖለቲካ አውድ ወጥቶ እዚ አሁን ምስራቅ ሸዋ አርሲ ባሌ የኔ በብዛት የሚመላለስበትና እና ትውልም ነው ምንድን ነው ዘመዶች የምነገሩኝ ይሄ እገታው ያውን ሸዋና አዲስ አበባ አካባቢ ወደ 3000 እንደዚህ ብር ይጠየቃል ይባላል እንደዚ ወደዛ አካባቢ ግን አንድ ሺ የሚጠየቅ ጀምረዋል ሰባት ሰው ነው መንገድ ስትን ከተገኘ የሆነ ፀጉር አረጉና አራት ልጆች ነው ክላሽን ቢዙ ባይዙ አሉ ሰዎች ንኮኛ ጋር ይባላሉ ሰውም ሰጥ ብሎ ተከትሏቸው ይሄዳል ከዛ ሰባት ከሆኑ ሰባት ሺ ይወስዱና ይለቃል ሙሉቅ ቁሉቆን ማያውል ምድንያን የወረደ ከፖለቲካ ዓላማ ውጪ አገሪቷ ባለመደች ሁኔታ ሽፍታ በዛ ሽፍታ ደግሞ ለራሱም አይጠቀምም ህዝቡንም አይጠቅምም ስለዚህ ሁለት አካሎች ቅንጅት ፈጥሮ መስራት አለባቸው መንግስትና ህዝብ እየተናበቡ መስራት አለግን እንዲ ሊፈጠር ይሄ ሊፈጠረ ቻለው የመንግስት ኃይል ውስጥ የእማፂ ኃይል ከምጠበቀው በላይ ተሰክስቦ የገባ ይመስለኛል ከቀበሌ ጀምሮ እስከላይ በደርግ ጊዜ የደርግ መጨረሻ ላይ ወረዳዎቹን አጥፎ ወረዳው አውራጃ ብቻ እንዲሆን ተደርጎ እኔ ወረዳ ወደ ሰባ ሁለት ቀበሌ ገበሬ ማህበር የነበረው አርሴ ውስጥ ዝዋይ ድውዳ ሰባ ሁለት ቀበሌ ገበሬ ማህበር ሁለት ፖሊስና እኔ ነበር እኔ ከአንቲባ ነኝ እንደ አስተዳደር አውራጃ ከመ ሀ በላይ ህዝብ ነው ያለ ወደ መቶ ስልሳ ሺህ ይጠጋል ህዝብ ከመቶ ሺህ በላይ ህዝብ በንጉሱ ጊዜም ጭምር ብዙ ህዝብ ሰባ ሁለት ቀበላ ይገበር ይ ከዚህ ከናዝሪት ወንጂ ጀምሮ እስከ አዳሚት ሁሉ ታች በጣም ረጅም ወረዳ ነው ሁለት ፖሊስ እኔ የአስተዳደር ተወካይ ነኝ በየቀበሌ ገበሬ ማህበሩ አብዮት ታጣቂዎች አለው ጸጥ ለጥ አርጎ ነው ሌባ የለም ኮሽታ የለም እገታ የለም እስከ መቼ ደርግ ጠፍቶ ህወሀቶች ግንቦታ አዲስ አበባን ተቆጣጥሮ አዋሽ ተሻግሮ አርሲ የመጡት ጥቅምት ሁጥቅምት 1984 ነው ግንቦት ሰኔ ሀምሌ ነሀሴ መስከረም ጥቅምት ነው ስድት ሰባ አምስት ወር ሁለቱም ፖሊሶችም ወለም ዘለም ነው ወደዚህ ይሄዳል ወደዚህ ይሄዳል እኔም አለው ደሞዝ ማን ይከፍለ በዚህ በስድስቱ ዘመን ህዝቡ ሰላምና መረጋጋት ብለው ህዝቡ ሰላምና መረጋጋት ብለው ጥቅምት ነው የመጡት ምንድን ነው የኢትዮጵያ ህዝብ መንግስታዊ የማይነቀነቅ የተጠናከረ ተቋም የለምን እንበል እንጂ እንደ አውሮፓ እንደ አሜሪካ ባህላዊ ሃይማኖታዊ ማህበራዊ ተቋም ሴት ተቋሞች አልክ ነው እድር አለው እቁ አለው በየሰፈሩ ሰው የተደራጀ ነው ይጠነቀቃል ይሄ ምንድን ነው ጸጉረ ልውጥ የሚለው አገር ውስጥ ተለመደ ነው አንድ ሰው ሲመጣ ከየት መጣ ለምን መጣ ማን ነው የማን ዘመን ነው ይጠየቃል ብሎ አንድ ሰው ቢመጣ ማነው ነው የሚባለው መንገድ የሚሄደው ሰው ሁሉ አቁሞ ይጠይቁታል ባህል ነው ካልቸር ነው አሁን ይሄ ነው ይቀረው ለዚህ ሁሉ ደግሞ መንስው የኢትዮጵያ ያለፈው የህወሀት ኢህአደግ አገዛዝ ሰዎቹ ህዝቡ እንዳይተባበር እንዳይተማመን በጎጥ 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 አድርጎ አንዱ አንዱን እንዳይጠይቅ አንዱ ለአንዱ ትብብር እንዳደርግ እርስ በርስ ደግሞ እንዲጠራጠር አንዱ አንዱ እንዲጠራጠር በመደረጉ ሰው እርስ በርስ ቤተሰቡንም ማማን አልቻለም ከዚህ የተነሳ ይመስለኛል አሁን ዛዎችም እንደምሉኝ ዘመዶችም እንደምሉኝ በጥብቅና ሙያ ከብዙ ሰዎች ጋር ስለምገናኝ ስነግሩኝ የወረዳ መዋቅሮች ምን ይሰራሉ ብዬ ጠይቃለሁ ምግርሚ ከወለጋ ጭምር ደውሎ ይጠይቁኛል ከሻካሻ ሸካፋሾ ደውሎ ይጠይቁኛል ምንድነው የወረዳ መዋቅር የሚሰራው ስል የወረዳ መዋቅር የወረዳ ዋና ከተማን የሚያጋጥሙ ኩታ ገጠም ቀበሌ ገበሬ ማበር አለ ከዛ ውጭ ቀጥሎ ያለው ወረዳ ይድማል በአንድ የወረዳ ዋና ከተማዛወረዳውን ይገዛል ወረዳ ሚነካኩ ቀበሌዎችን ይገዛል ከዛ ይወጠኗል ሰው እንዲታግቶብናል ከዋና ከተማ ወጥቶ መንገድ ስል እንዲታግቷል ብለን ፖሊስ ጣቢያ አስተዳደር ስታመለክት እንደምን ማርጋችሁ ሰዎቻችሁን አውጡ ነው የምንባለዋል ከዛ ብር መሰብሰብ ነዋል በር መሸጥ ነዋል ስለዚህ መንግስት ህዝብን የራሱን ማዋቅር ከህዝብ ጋር የሚስማማ ማድረግ አለ የየወረዳ መዋክር ከፌዴራል ሆኖ ከክልል መንግስታት ጋር ነው ያለው ወይስ አምጾ ጫካ ካሉት ጋር ነው ያለው ይህን ጥያቄ መንግስት በመለስ አለበት ህዝብ አለበት በኦሮመኛ አንድ ተረት አለ አንድ ደካማ ላም ብትወርቅ ዘጠኝ ጎረምሶች እችን ላም አንሱ ቢባሉ በቀላሉ እንደ ዶሮ አንጠልጥሎ ማንሳት ይችላሉ ከመሀላቸው አንዱ ግን ወደ ታች ከጎተተ ያችን ላም ማንሳት አይቻል ስለዚህ አንድ ወደታ ያነሳለሁ ብሎ ወደ ታች ነው አይነሳም ስለዚህ አዋቂዎቹ ምን ያደረጋሉ ይለያሉ አንቴና ስቲ ስምንት ሆኑ አንቴና ስቲ እንዲያሉ በጋጣሚ በአንደኛ እሱ ሲወጣ ብድግ ተብላ ትነሳ አሁን ይሄ በየክልሉ ያለው ባህላዊ ድርጅቶች ሃይማኖታዊ ድርጅቶች መስጊዶች አሉ ቤተክርስቲያኖች አሉ እቁቦች አሉ እድሮች አሉ ይሄ ሁሉ ሳስብ መንግስት ስለማይደርስልን መንግስት ስለማያድነን ምን ገንዘባችን እየከፋን የምል በጣም አደገኛ አዝማሚያ ነው ይሄን በአብዘኛው የኔ ኮሚኒኬሽን ሰፊ ነው ከአማራም ክልል ደውሎ እና መንግስት ሊደርስልን አልቻለም ለመንግስት ማለት የክልል ፕሬዚደንት ወይ የፌዴራል ጠቅላይ ሚኒስትር ሰን ወረዳ አስተዳዳሪ መንግስት ነው የቀበሌ አመራር መንግስት ነው እነዚህ ሰዎች ታገተን ሲባል ተስማምታቸው አውጡ ኳላ እንዴት ይሆናል ነ በጣም የሚገርመኛል በደርግ መጀመሪያ ላይ ባለባቶች መሬት ከበርቶች አብዮቱ ተቃራኒ የሆኑ ሰዎች ይሸፍታሉ ሽፍታ ይበዛ ነው እጅግ ቢበዛ ስምንት ወታደር ሆኖ ሄዶ ነው ታዋክቶ የመሬት ከበርቶች ወይ ሸፍቶች ባለባቶች ባለባቶች ወርሃ 30 ነው ሸፍታሉ ድጋፍ አላቸው አስር ፖሊስ አምስት ፖሊስ ሄዶ ይሄድና ታዋቅቶ አንድ ጊዜ ከተሸነፈ በሁለተኛ ጊዜ ሁለተኛ ጊዜ አሸነፈ ሽፍቶቹን አጥፍቶ ይመጣል ፍትራሪ በቀላ ወገቱ የሚባል የጭላሉ አውራጃ አስተዳዳሪ ነበረው በጣም ታዋቂ ሰው ናቸው እጀል ብሎ ሸፈተው እና በቃ በቁጥር 15 ነው ሽርካ የሚባልና ይሄ ጭላሎ ጋራ ያሸፈቱት በጣም ሰፊ ህዝብ ነው ሀይለኛ ነው ተኳሽ ነው ራሱ ፍትራሪ ቢሆን አሸነፉ እኔ አሁን ፍትራሪ የለም ግራዝመች የለም ምን ማለት ፈል ፍትራሪ ስትሆን ድጋፍ አለ ራሱ ደርግ ኮ ወደ መጨረሻ ላይ ነው ትንሽ በግድ ሳፋኮ ከተመሰረተ ወዲ ህዝብ እንጂ አልተቀበለም አሁን ይሄ መንገድ ላይ አቁመው አገትኩ የምለው ሰው ድጋፉ ኬት እንደሆነ አላቅም እጠራጠራለሁ ከመንግስት ውስጥ ነው በመንግስት ባይተማመኑ ኖሮ አሁን በየወረዳው ቢያንስ በትንሹ አስር ፖሊስ አለ ምድነ የፖሊስ የሚሰራው ስልጠና ምንድን ነው አላማው ምንድን ነው ፖሊስ መለየትስ ተፈጠሩ እንደዚህ ሰዎች ይሄ አሁን ይሄ የክልል ልዩ ሀይል አልተባለም ያ የክልል ልዩ ኃይል በመላ አገሪቷ በዘር ላይ ተመሰረተ ነው የክልሉ ነዋሪ ወጣቶች አይደለም የሚመለመሉት ክልሎቹ ለብሔረሰብ አይደለም የተሰጡት የዛ የክልሉ የተሰየመበት ብሔረሰብ ልጅ ነው የሚመለመሉ ጎሳውን ዘሩን ብሔሩን ነው የሚጠብቀው ቋንቋ የሚችል ሌላ ብሔር ባይሉን የሚችል ሌላ ብሔር እዚህ ውስጥ አይገባም ይሄ ምን ፈጠረ አሁን ያለው መንግስት ይሄ እነዚህ ቁርጦ ቀጥል ፖለቲከኞች ከሚያውሩት አንጻር አዳዊ መንግስት ነው የነፍጠኛ መንግስት ነው በኦሮሚያ ውስጥ የነፍጠኛ መንግስት ነው በተለይ አሁን ማ የአማራ ህዝብ ግንባር የሚባል ተመሰረታ ተመሰረተ ይሄውና ይሄውና የምንለው የአማራ ህዝብ ግንባር የምለው መነሻ አማራ መድረሻ ኢትዮጵያ የሚ ይህ ኮን በቃ አህዳዊ ነፍጠኛ ምንልክ አገዛዝ ካንኮበር ተነሳ አማራ ብሎ ተነሳና ኢትዮጵያን ጠቀለለ ዋጠን አሁንም ይሄውና ለፊት ወጥቶ የለም እን በአሜሪካ ውስጥ አማራ ህዝብ ግንባር ተብለዋል ስለዚህ መጣል ለነዚህ ለኦሮሞ ፅንፈኞች አልልምን ዘረኞች ነው ምላቸው ከፍተኛ የፕሮፓጋንዳ እድል ሰጣቸው ከዚህ የተነሳ ይሄ መንግስታዊ መዋቅር ነው በየወረዳ ያለው አንሰም በዛም በክልልም በዞንም በወረዳም በቀበዶዎችም በአሁኑ ጊዜ ሞግዚት የለም ከለውጡ ወዲ በእርግጠኝነ ይሄ ግን ተከፋፍሏል እየመጣብ ያለው ሌላ ነው ኦሮሞ ላይ የሚሰበቀው ይሄ ነው አማራ ላይ ደግሞ ይሄ አማራ ህዝባዊ ግንባር የሚለው እንደምንሰማው የኦህድ ሰራዊት መጣ መከላከያ የሚባል የለም ኦህድ ነው እሩምኛ ተናጋሪ ነው እሩሞ ነው የነዚህ ቅርንጫፎች እግዚስት ለማድረግ ገንዘብም ለመሰብሰብ ጠመንጃም ለመሰብሰብ የነዚ ሰዎች አላማም ለመሆን በየሰፈሩ ቆሞ አገትን ይላል የምታገተውም እኮ አደባባይ ነው ጫካ የለም አንድ መንደር ውስጥ እነገሌ የታገቱ ሲባል ህዝቡ ጸጥላል መሆን የለበትም እሱን የሚመስል መሪ ይፈጥራል ይባላል የህዝብ መሪዎች አንድ ሀገር መንግስት ህዝቡን ይመስላል የሚባል ፖለቲካ ትንታኔ ያለ ሀምሳ ከመቶ ትክክል ነው ህዝቡ ነው የፈቀደው መንግስት ነው የፈቀደው ስንል እ ህዝቡ ብጃ ነው ምነው አንድ ሽፍቶች አሉ ልጆ ሀምሳ ስምንት ስልሳ እናቴ ወገን እዚህ ዝቋላ ሸዋኑ አባቴ ወገን እርሴ ነው ሁለቱ ክፍል ሀገር የሃይማኖት ልዩነት አለ በሳር በግጦሽ ሲተላለፈው ችግር አለ ሻ ውስጥ እርስ ያለ ውስጥ ሽፍታለ ውስጥ ሽፍታ አለ የሚገርሜ ሁለቱም ሽፍቶች እርስ በርስ ይከባበራሉ ይተባበራል የአርሲ ሰው ወደ ሻዋ ሲመጣ በሃይማኖቱ ምክንያት በምናምኑ ከብት ንግድ አለ አደጋ ቢደርስበት አንዱ ወደ መንግስት ያመለክታል አንዱ ወደ ሻዋ ሽፍታ ያመለክታል መልስ ብሎ ትእዛዝ ይሰጣል ሽፍታ መልስ ቃርሲ ያመጣሁን አርባ ከብት አንሳ ከብት በቁሎ ፈረስ ጣማንጃ መልስ ለ ተቀጥቅጣ ነው አለዛ ያ ሽፍታ አሳደው ሽፍታ በአገር ስታቀፍ ነው የምኖሩ ማለት ነው ያ ሽፍታ ደግሞ አገሩን ሰላም ይጠብቃል ህዝቡም ለሽፍታ ሽፋን ይሰጣል አያጋልጥ አሁን የሆነው ነገር እነዚህ አመፁ የሚባሉ ሰዎች ምስኪን ገበሬን አንድ ጥማድ የሌለውም ምንም ከብት በበሩ ላይ የሌለው ይዙና እንትን ሲባል በሬ በግፍ እየሌለውም ከየትሽጥ እግዚአብሔር አሳየ አክስቱን አጎቱን ዘመዱን ጓደኛውን ለምኖ የወረደ ፖለቲካ ኢትዮጵያ መንግስት ሁሉም ክልል መንግስታት በተለይ ኦሮሚያ አማራ ውስጥ በተለይ ኦሮሚያ ውስጥ አሳፋሪ ነገር እኔ በአካል የሚያውቃቸው ስምንት ሰዎች ለክሶ ሄዶ ሲመጡ ተያዙና አንዳንድ ሺህ ብር ተጠየቁ ከመሃላቸው አንዱ ሶስት ሺህ ተጠየቀ የምታወቁ እኮ ናቸውአካባቢ ሰውአንተ ስለአንተ አስተዳደር ይነምጣጠዋል አሉ ምን እናረጋል ስንል እናገኝ ይላሉ አሉ አስተዳደር አየዱም አሉ የሚሄዱት ኩታ ገጣም ቀበሌዎች አገልግ ጠረፍ ይሄዳሉ ምገርሚ ሚሊሻን ይዞ አንድ ፖሊስ የዘዋጅ ጉዳ ፖሊስ ኢታያለ ድጋፍ ይሰጣል ሻ ውስጥ ቦራ ድጋፍ ይሰጣል እዚህ መቅ አካባቢ ጁግዳ ቦራ ዝዋይ ጁግዳ ቦቴ እንደዚህ አይነት ነገሮች አሉ ህዝብ ተባብሮ ነው ሽፍታንም በስርዓት ግን ከዛ ውጭስ ሌላ መፍትሄ የለውም በፖለቲሌላ መፍትሄው አንደኛ መንግስት ጸጥታ የማስከበሉ አንዱ መፍትሄ አገሪን ለማስተዳደር ሁሉ ጊዜ በልምምጥ አይሆንም አንደኛ መንግስት ህግ ማክበር አለበት ህዝብን ማሳመን አለበት አሁን እኮ ወረዳ ላይ ያለው መዋቅር ህዝብ የሚያምነው ነው ወይ ህዝብን ማሳመን የሚችል ነው ወይስ ደግሞ የገዢ ፓርቲና የመንግስት እሺ ባዮች ናቸው ህዝብን በማመንም በማሳመንም ቻሌንጅ ማድረግ የሚችሉ ሰዎች አልተማደሙ እዛ ያለው ከላይ የሚሰጠውን እሺ የሚሉ ነው ህዝብ ደግሞ ማመን መተመን ይፈልጋል ህዝብ ደግሞ በጣም ሰፊ እውቀት አለ ደርጋ ያሰልጥነዋል እዚህ አደጋ ሰው ተምረዋል ያነባል ይሰማል ሚዲያ ስለዚህ ህዝቡን ማያሳምን ነው ይሄ ሰርግ ሄደ ገባ ሄደ ለክሶ ሄደ ስትመጣ ከታገጥክ መንግስትም አንተም እኔም እንጎዳለን እያንዳንዱ ቀበሌ ገበሬ ማበር አስተዳደር አለው ያን ቀበሌ ፀጥታ መጠበቅ አለ ታጣቂዎች ብቻ አይደለም ልቀመንበር ብቻ አይደለም ህዝቡ ተሰብስቦ እንዴት እናር በእኔ ቀበሌ ውስጥ እንዴት ሰው ይታገታል ዳኒኤል ለምኮ ኢትዮጵያ ውስጥ አሁን አደ ወደ 17 ምናምን በገርቷ እያንዳንዱ ወረዳ ባዶ እኮ ነው ጋር ተራራዎች ናቸው አሉት ተራራ ላይ እኮ ይታያል ምንም ብደበቅበት የለ አሁን አርሲ ባለ ሸዋ ሜዳ እኮ ነው ለጥ ሜዳ ነው ለሽፍተነት የሚመች አይደለም ሽፍታው ህዝብ ካልሆነ ይበቃል ሽፍታ ህዝብ መሆኑ ደግሞ መንግስትን በእንደዚህ አይነት መለወጥ አንደኛ አስቸጋሪ ነው አላስፈላጊ ያጋ ያስገብ ሁለተኛ መንግስትን በአመፅ ከለወጥን ከደርግ እስከ ህወሀት አሁንም ተመልሰን ያው በጠመንጃ በጉልበት ፍላጎቱን የሚያሳካ ቡድን ለአገር ለህዝብ ለህግ ለባህል ለታሪክ አይጠቅምም ስለዚህ ህዝቡ ከተቻለ እነዚህን ሰዎች መምከር አለበት አይጠቅማችሁም አይጠቅምም ህወሀት 1968 የትግራይን ህዝብ ነፃ አወጣለሁ ብሎ ለአምሳ ዓመት የትግራይን ህዝብ ምን ላይ ነው ያደረሰው ዛሬ ትግራይ ውስጥ ስንት ሺ ተማሪ ትምህርት ቤት የለም ዛሬ ትግራይ ውስጥ ጤና ጣቢያ የለም ዛሬ ትግራይ ውስጥ ሰዎች የምደውሉልኝ ያሉ በወያኔ ጊዜ ጥብቅና የመኩላቸው የትግራይ ልጆች ገባ ስትወጣ ልጆች እንደነገሩ ላስ አንስን እነሱ የነገሩ ሌላ ነው አንድ አራተኛ ከተማ ሰው አካል ጉዳተኛ ነው አንድ አራተኛ ህዝብ ህዝቡን እንዲህ ስታይ እነሱ የነገሩ ከፍ አድርገው ነው አንድ አራተኛ ትበጥ አካል ጉዳተኛ ነው እጁ እግሩ አይኑ በክራንች የምሄድ ከተማ ውስጥ እንደዚህ ነው ይህን ያመጣው በብሔረሰብ ስም የተደራጁ ፓርቲዎች ለብሔሩ አልጠቀሙም የኢትዮጵያ ህዝብ ከዳር እስከ ዳር ከህይወት መማር አለበት ግን ይሄ አሁን እንደዚህ አይነት በገታ በመናምን የሚመጣው ይሄ ነው ነው ዝም ብሎ የወንጀል ድርጊት ነው ነው ወይስ ሌላ የፖለቲካ ግብ ያለው ነው ማለት ፈልጌ ሁለቱም ቅልቅል ነው አንደኛ sabab የሚያደርጉት ይሄ ያመፁ ኃይሎች ያለ አይደለም እነሱ በእነሱ ሲም ነው የሚጠቀሙት እኔ እርግጠኛ ነኝ አምጾ ያሉ የፖለቲካ ኃይሎች አንድ ሺህ ብር ጠይቃሉ አንድን ገበሬ ባዶ እኮ ነው እግሩ በኮንጎ አንድ ኮንጎ 14 ዓመት የሚለብስ ገበሬ ነው ማ በጣም የመጨረሻ ድነት ላለው አንድ ስሩ የአንድ ዓመት አንድ ጊዜ ከገዛ ሶስት አራት ዓመት ነው ያለች ነገር ለልጅ ማስተማሪያ ነው ስለዚህ በፖለቲካኛ አማጺዎች ራሳቸው ራሳቸውንም ስም መጠበቅ አለባቸው አሁን ይሄ በየቦታ አግቶ ብረምጡ ብረምጡ የሚለው እዚያውኒ ከገወፃያን አካባቢ አርባ ሾፌሮቹን አቆመ የሚባል ምን ማለት ነው እንዴ ይህ መንግስት ምንድን ነው የሚሰራው ጓዜውን እኮ እዚህ ነው በንጉሰ ንግስት ሀይል ስላሴ ጊዜ ባሌ ኦጋዴን እኮ ሽፍታ ያፍራል አማጽ ይጠነቀቃል ምንድን ነው አሁን ምናልባት ይሄ ሞባይል ፋሲሊቴት አድርጎላቸው ሊሆን ይችላል ነገር ግን ይህንን መንግስት ከላይ እስከታች መዋቅሩ ተጠልፏል ብዬ ነው የመንግስት መዋቅር ጤናማ አይደለም ማን የሚጠልፈው ራሳቸው በመንግስት መዋቅር ውስጥ ያሉ ሰዎች ገብቷል ለምሳሌ በኦሮሚያ ውስጥ እኔ ማቀው 1996 በተለይ 96 የተከበሩ አባዱላ ገመዳ ነበሩ ክልሉ ፕሬዚዳንት ፖፕላር ነበር አባዱላ በጣም ህዝቡን ይዘው ነበር ህዝቡን ሄደው አነጋግር ነበር ገበሬ መሀል ሄደው ተማሪ ል የኦሮሞ ተማሪዎችን ሰበስብን ምንደ ችግራቸዋል ኦፕዲዮን እንጠላለን አንወዳቸው አዲስ አበባ ዩኒቨርሲቲ በብዛት አባዱላ ኑ ወደ ኦፕዲዮ ተቀላቀሉ እና ኦፕዲዮን ወስዳችሁ ወደምትፈልጉበት ውሰዱ አላቸው ይህም ብዙ ሰዎች ያውቃል ወጣቱ ከተተ ወደ ኦፕዲዮ ይሄ አሁን ወያኔ ላይ ቢያደንና ኦህድድ ያመፀው ጥምረቱ የዚህ አባዱላ ምክር ነው አባዱላ ወለጋ ሄዶ ገበሮች መሀል ቁጭ ብሎ በጣም ደፋር ከህዝብ ጋር መነጋገር የሚችል ቋንቋ አለ ምንድ ነው የምትፈልጉት በተቻለ መጠን ያን ፍላጎት ያሟል አባዱላ በሄደበት አንድን ቦታ አልተተኮሰበትም አይተኮስበትም ያ ቡድን ኦፕዲ ውስጥ ገባ በቀለ ተማረ ወደ ኦፕዲዮ ዓላማ ሰሆን ወደ ፍላጎት ወደ ይሄ ፍላጎት ምንድነው ከቢአደኖች ጋር ተጠቃቀሱና ምንድነው እነዚህ ሰዎች የተጫወጡብን ክቡር አቶ ላማ መገርሳ ፕሬዚዳንት ሲመረጥ ከሞግዚት ውጭ ምርጫ ተካሄደ ለመጀመሪያ ጊዜ ይሄ ማለት ምንድነው ኦህደድ ያለኑ በሌላ በልዩ ልዩ ዓላማ ኦህደድ ውስጥ የተሰገሰጉ ሰዎች በኦነግ ራሱ በኦነግ ውስጥም ልዩ ልዩ አላማ ያላቸው ሰዎች ቅንብር ነው ችግር የፈጠረው አሁን ጫካ አለው የአንድ የብልጽግናም አደለም የብልጽግና ተቃዋሚ አትልም የብልጽና ደጋፊ አትልም የኦነግ ደጋፊ አትልም የኦነግ ተቃዋሚ አትልም። ግማሹ ኦሮሚያ አውት ኢትዮጵያ ብሎ በዚህ ቆርጦ ይሄዳል ኦፕዶ ውስጥ ግቡ ኦፕዶ ወደ ፈለጋችሁበት ውሰደዋል ወደ ፈለጉበት ነው አሁን የኦሮሚያ ላይ ያለው መኳንንቱ ሹማምንቱ ከዛ ይመጣ ብልጽግና ምንጩ ይሄ ነው ከልብ ከጥጉር እስከ ጽፍር ኦፕዲራ ምነው ገቡ አደለ ህዝቡንም ያዙት ከእውነት ታስታውስ እንደነ የቀሮ እንትን ጊዜ ይሄ በባዱላ ምክር ሆኖ ኦሮሞ ሆኑ ኢትዮጵያ ሆኑ ፍላጎታችሁን አሳካ ፍላጎታቸው ግን የህዝብን ፍላጎት ይጠብቅ ነው ግን አቶ ሸንድሞ አሁን ብዙ ሰው የሚጠይቀው እንዴት ከአቅም በላይ ሆኑ እነዚህ እመጣለ ይሄ ቡድን ኦፕዲዮን ወደ ወሰደ ህወሓት ነው በጣም አደገኛው ወረዳ ላይ የወረዳ ምክር ቤት ነው ዞን የለም መዋቅር ማዋቅር የለው የወረዳ ምክር ቤት የኦፕዲዮ ፍቃድ ከሌለ ቀመንበሮ የሚያረጥ ይሄ በጣም ማረዋል ሁሉሉም ክልሎች በተለይ ኦሮሞ አማራ በጣም ጫና በዛ ከዚህ የተነሳ ምንድ ይዞ ሄዱ አሁን የተቀላቀለው ነው ኦነግ ወደ አስራ ምናምን ቦታ ተሻንሽን አለ ምክር ቤት አለ ኦነ ገባላል ጫካ ያለ ኦነ ገባላል እዚ ደሞ ቁጭ ብሎ ሁ አምሳኛ በዓል ከብራለ ምናምን የምላለ ማ ተበታተነ ይሄ መዋቅር በግለሰብ ደረጃ ብያ ቦታ ገብተዋል አላማቸው አይመጣጠንም ለዚህ ነው ሰው አግቶ አንድ ሺ ብር የሚጠይቁ ስለዚህ ይሄ ነገር ህዝቡ መንግስትን መንግስት መዋቅሩን መፈተሽ አለበት ወረዳ ደረጃ ያለው መዋቅር አብሮም የሚሰራ ሊኖር ይችላል ከአጋቾቹ የተለየ አይደለም። አልፎ አልፎ እነሱ ላይ አደጋ ሲደርስ ያለው እንብ የሚልት ናቸው ከነሱ ጋር እንታባበር ስለዚህ መንግስት መዋቅሩ ከሱ ጋር ነው ከአመፀው ጋር ነው ይህን ደግሞ ህዝቡ እየተማረረ ነው ምን እያለ ነው መንግስት የታለ ምን ይሰራል በወረዳ የወረዳ መንግስት ከተማና ዙሪያው አሁን በኢትዮጵያም እኮ እንደዚህ የሆነ ነው አዲስ አበባ እና ዙሪያ ነው አደለም አሁን እንደ ልብ ሰው ወጥቶ መግባት አይችልም ስለዚህ መንግስት እንደ መንግስት እኔ መንግስት የምሰራቸው ስራዎችን ዜሮ አለለም መልካም ስራዎች ጥረቶች አለው እርግጥ ሌላ ቢቀር ከሱዳን እንሻላል አደለም ይህኛ መንግስት ሁልጊዜ ሚዛን መጠበቅ አለብን በየቀኑ የሚገደለው የሚሞተው ኢትዮጵያዊ አደጋዊ ነው ሁለተኛ አደጋው የዘር ክፍፍሉ ቀንድ አብቁሎ ቀንዱ አልተሰበረም ዘረኝነቱ ቀንዱ አልተሰበረም የሃይማኖት ክፍፍል የዘር ክፍፍል የክልል ክፍፍል የፓርቲ ክፍፍል ኦሮሞ ሆኖ ኦሮሞን እያጠፋ ነው አማራኑ አማራን እያጠፋ ነው የአማራ ልጆች ዛሬ አንዱን የአማራ ልጅ ሆዳም አንዱን የአማራ ልጅ ወርቅ አንዱን የአማራ ልጅ ወርቅ ያልሆነ ኦሮሞ ትግር ይሄ ነው ምዝር ብለ የፈጠረው ስለዚህ እኔ ለእኔ ማብቴው መንግስት መዋቅሩን መፈተሽ አለበት አንድ ወረዳ ውስጥ ችግር ስፈጠር የዛ ወረዳ መዋቅር መጠየቅ አለበት መነሳት አለበት አንድ ቀበሌ ገበሬ ማበር ውስጥ ሀያ ጋሻ ናት እርስ በርስ ይታወቃሉ እያንዳንዱ ኩታ ገጠም ገበሬ ማበር ነው ቀበሌን አትረብሽም ካለ አንድ ቀበሌ ውስጥ የምኖረው ሰው እኮ እንደ ቤተሰብ ይታወቃል አንድ ሰው ሲመጣ ከየት መጣ ማለት አለበት ህዝቡ በሙሉ ወጥቶ ነው ማለት ህዝብ እኮ አንድ የአንድ ቀበሌ ህዝብ እኮ አትገበም ካለ አይደለም አማጽ መከላከያ ሰራዊትን ይመልሳል አንድ ቀበሌ ገበሬ ማበር ውስጥ የምኖሩ ህዝብ ይቀላል አደለም ወጥቶ ኖ ኖ ኖ አትረብሹም እየረበሹ አሉት የአራት ኪሎ መንግስት አይደለም እየረበሹ ያሉት አባቶችን እናቶችን አቅመ ደካሞችን ስለዚህ ነገር መንግስት ማቅሩን ፈፈተሻ አለበት ይህም ችግር አለበት እስከ ፓርንትን እስከ ህግ አውጪ ክፍል ሆኖ እኮ መንግስትንም የመጠብጠ ህዝብ ተወካዮች አሉ የህዝብ ተወካይ ማለት እንደ ህግ ባላማ እድሜም የህዝብ ተወካይ ሞኘ እንዳየሁት እዛ ምክር ቤት ውስጥ ኖ ለውጥ የምታመጣው እንጂ ምክር ቤት ውስጥ ምንም ተሰምነት ስታጣ የሚያዳምጥን ስታጣ ፌስቡክ ላይ ወታቸው ማንዴት አይነ ስራ ማለት ነው ጆሮ መስማት ነው አፍንጫ መሽተት ነው ምላስ መክመስ ነው ምክር ቤት ውስጥ ነው ያ ምክር ቤት መኑቨር ማድረግ መለወጥ ነው ኦሮሚያ ውስጥ ያለው አሁን የኦሮሚያ ምክር ቤት ማሳመን ካልቻለ አልቻለም ማለት ነው ሙያ ይጠይቃል እውቀት ይጠልቃል ይጠይቃል የአነጋገር ጥበብ ይጠይቃል ዝም ብላ ብትጮ ንግግር አደል የሰው አንጀት የሚበላ ሰውን የሚለውጥ ሀሳብ ክለለ ፌስቡክ ላይ ወጥተ ይትጨዋል ፌስቡክ ላይ እውቀት አይጠይቅም መሳደብ ማለት ነው ማጋለጥ ግን ተጠየቀው እንዲህ አይነት ነገር ለመስፋፋቱ ቁጥሩ አንድ መንግስት ተጠያቂ ነው ቁጥሩ ሁለት ህዝብም ተጠያቂ ነው መተባበር አለበት ህግ አክባሪ መንግስት ህግ አክባሪ ህዝብ ህግ አስከባሪ መንግስት ህግ አስከባሪ መዋቅርና ህዝብ ልማት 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 መንግስታዊ የተጠናከረ ተቋም ባይኖረን ባህላዊ ሃይማኖታዊ እድር እቁብ የተጠናከረ ማህበር አለ ከድር እኔ አባት ነ ልጄ በዚህ የሚረብሽ ከሆነ ኦኬ ልጁም መቆጣጠር አይችል አባት ድሜ ከ18 ወደዚህ የኛ መተው እንዳይረብሻል ጓደኞችንም ይዞ መጥተው እንዳይረብሻል ማዕቀብ ይጥሉበታል በዛ አባት ላይ በዚህ ቀበሌ ውስጥ በእርሶ ልጅ ምክንያት መረበሽ የለብንም ጋሾንም ከንተንስ አሁን እንግዲህ ይሄ እንደዚህ የሚለው ነገር በፊት ወደ ጎንደር አካባቢ እንዲ ተደጋግሞ ይሰማ ነበር አሁን ደግሞ እዚህ የኦሮሚያ ክልል ነው በብዛት የሚሰማው እና የኦሮሞ ህዝብ ደግሞ እንደምናውቀው ብዙ የሽምግልና የእንደዚህ አይነት ባህሎችም ያሉበት የሌላውንም ይዞ የሌላውንም የተጀገረ ሁሉ በመርዳት የሚታወቅ ማህበረሰብ እንደመሆኑ መጠን ከአባቶችስ ከአባ ገዳዎች ከሌሎች ስ ምን ይጠበቃል ከአባ ገዳዎች ጸሀፊ ጀምሮ ብዙዎቹን አቃሏን የመንግስት መዋቅር አይሰማንም ነው ምሉ አንደኛ የመንግስት መዋቅር አይሰማንም ሁለተኛ ይሄ ረብሻ የሚፈጥረው ብዱኑ አይሰማንም ጥረታችን ትግላችን አላቆመም ነው እንም የማቃቸው የመንግስት መዋቅር ገዳዎችን ባህላዊ አባቶችን የሃይማኖት አባቶችን ይሄ ብሎ መስማት አለበት እዚህ ፍንፍና ዙሪያ አዲስ አበባ ዙሪያ በተፈጠረው የመስጊድ ያፍ ማፍረስ ላይ ሸገር ከተማ የስልምና ጉዳይ የመላ ኢትዮጵያ የስልምና ጉዳይ ይህን ጉዳይ ፊቱ ብሎ ለኦሮሚያ ለፌዴራልም አቤቶ ተጻፈ መልስን አገኘም የተከተለውን አደጋ ይታል አደጋው ከደረሰ በኋላ ነው ማብታ የተገኘ ይሄ መዋቅርም አለ ታች በገዳዎች ባህላዊ አባቶች ከአባገዳዎች ገዳዎች ውጭ ባህላዊ አባቶች ሃይማኖታዊ አባቶች የሚከበሩ እያንዳንዱ ቀበለ የራፍ አባቶች አሉ እናቶች አሉ እነዚህ የቀበሌን ሊቀመንበር ሲመክሩ ወረዳ አስተዳዳሪን ሲመክሩ ካልሰሙ ምድ ነው የሚያደረጉ የምነግሩኝ ይህንን ነው እኔም በተግባር የማቀውን እኔ ወረዳ መዋቅር ታጥፎ አንድ ዓመት ሁለት ዓመት አካባቢ የአውራጃ ተወካዩ ወረዳይን በማስተዳድርበት ጊዜ ከከተማ ጀምሮ በእያንዳንዱ ቀበሌ አማካሪ ሽማግሌዎች ነበር እነሱ ካሉቶች ውልፊት ተድድም እነሱን ለማሳመን ግን የሚችለውን ሁሉ ያደረጋል እነሱን ብቃዱም ዜና ደመቀ ነው የሚባለው አውራጃ ያስተዳለ እሳቸው ደውዬ ብ ብሎኛል ከዚህ በላይ ምንም ምክንያቱም ሁለት ፖሊስ ነው ያለን ሁለት ፖሊስ ምንድ ነው የምናደረገው ህዝቡ ማዛዝ አንችልም በእያንዳንዱ ቀበሌ ሽማግሎች ፍላጎት ነው ምንድ የአገር ሽማግሎች ደግሞ የሃይማኖት ባህላዊ ተቃውሞቻችን ማፍሻን አይፈልግም የኦሮሞ ባህል አንተ እንዳልከው ናራሊ ሽፍተነትን አይደግፍም ጥረ ግር በላብ በወዜ ብላ ነው ምለ እኔ ሀሰባት ተመት ልጆችን ሳሳብር ለምን ጠበርጌ ብለ አትስረቅ እያልኩ ነበር አሁን ይህም ፕሮግራም የሚከታተሉ ያውቃሉ ውጭ ሀገር ያሉ እዚ ያሉ ይሄ አሁን ጠፋ በምን ጠፋ ይሄ ቅድም እንዳልኩት ፖለቲካዊ ዲቪዥን የፖለቲካ ክፍፍሉ ገብ ኦሮሞ ብቻውን ተነስቶ ሳይወከል እኔ ብቻ ነኝ ለኦሮሞ ተቆርቋሪ ይላል አማራ ብቻውን ተነስቶ እኔ ብቻ ነኝ ተቆርቋሪ ይላል ይሄ መታረም አለበት አሁን ያለው መንግስት አረረም መረረም በጣም በተሻለ ሁኔታ በህዝብ የተወከለ ነው ሶስት ዓመት ይቀራል መንግስትን ሂሳብ የምናወራረደው ምርጫ ሲመጣ ነው በጣም አንጃ ህዋትን አየን ደርግን አየን ቀይ ሽብርን አየን ነጭ ሽብርን አየን የና ሱዩም መስፊንን የሁለት ዓመት ጦርነት አየ ማንን ነው የበላው ኢትዮጵያ ተጎድታለች ኢትዮጵያ አልቅሳለች ደም ይህ ትግራይ ህዝብ ግን ከደም በላይ ደመን አለቀሰ ዋጋ አልከፈለም ከስንተምት በኋላ ነው ተመልሶ ከሌሎች ክልሎች ጋር የክልል የሚመጣው የሚወጣው በሰው እጅ እሳት መጨበጥ በጣም ቀላል ነው የትግራይ የተጋሩ ልጆች አውሮጳ ቁጭ ብሎ በተመረጠ ትምህርት ቤት ልጆቻቸውን እያስተማሩ የተመረጠ ምግብ እየበሉ የተመረጠ ልብስ እየለበሱ የትግራይ አባት እናት ልጆቻቸውን ያስጨርሳሉ ይጨርሳሉ ጦርነት ውጤት አላመጣም በአለም ላይ በኢትዮጵያም አላመጣም እገታም አያመጣ ስለዚህ እኔ ህዝብ እያንዳንዱ ቀበሌ ገበሬ ማበር አጋጭ በሱ ቀበሌ እንዳይኖር አንድ ቀበሌ ውስጥ አንድ ሰው ከታገተ ታጋቾችም ሞት እንደሆነ አይቀርም መጫው አለባቸው ህዝቡ መውጣት አለበት ህዝብ እኮ ማለት ምንድ ነው ተረት ከእግዚአብሔርና ከህዝብ የቱ ይጥላ ተብሎ ተጠየቀ እንደዋግ ወይ ደግሞ እግዚአብሔር ይውደቅ ወይም ደግሞ ህዝብ እንደ ጎርፍ ይውረር ተባለ እኔን አንድ ሰው አለ ው ሮ ጉኖ ህዝብ እንደ ነው የሚወር ህዝብ በቃ እንትን በጥፍሩ በእጁ ይቦስቂ ወይስ እንትን ሰማዊ ይውረድብ አሉ እኔ ህዝብ ይቦጭቀኝ ለምን አሉ ህዝቡ ከወደደኝ ሰማው ገትሮ ይዝልኛል አገኘኛውል ሰማ ቢመጣ ገትሮ ይዝልኛል ዝናብ የምንከላከለው በዋሻ በቤት በምናምን አደለም ስለዚህ አሁን ይሄ ይገታ የህዝብን ፍቃድ የህዝብም ትብብር የመንግስትን ፍቃድ የመንግስትም ትብብር በውዴታ ግዴታ አለበት ህዝብ ፈርቶ ነው መንግስት ቃል ደረሰል የአንቴራ ሲልም አስበስ ስስ ብታገልና ብሞት እንኳን ህዝብ መንግስት ደሜን ያወጣልኛል ካላል እዛ ቀበለ ገበሬ የሚያበሬ እኔ ኦጎልቾ የሚባል ከተማ ነው አብሯ ወደ ሰባት ሰዓት የሚያስከድ ነው ገጠር እዛ ጋር አንድ ሰው ጉዳት ደርሷል በሬ ተሰርቋ ብባል እኔና አንድ ሞ ወታደር በ በስምንት ሰዓት ይደረሳል በደርግ መጨረሻ ላይ ነው በንጉሱ እንደዚህ ነው አገር የለማው አንዱ ለአንዱ በመድረስ ሁሉ ለአንዱ አንዱ ለውሉ ቀበለ ገበሬ ማበሩ እገታ ሲካሄድ ገንዘብ ሰብስቦ የሚሰጥ ከሆነ እሱስ የገንዘቡ ሼር ይኖረ ይሆን ከተማ ውስጥ ሁን ከተማ ውስጥም ሰዎች ጠፉ ከሌጠፋ ከሌጠፋ ይባላል እና እሱስ ውስጥ ከምን ከዚህ በፊት ተናግድ አለ በመንግስት መዋቅር ውስጥ የገነገነ የደነደነ በመንግስት ስም የሚነግድ አደገኛ ቡድን የተፈጠረ ይመስለኛል ለምሳሌ በተለያየ ህጋዊ መድረክ ላይ ሁ እናንተ የምናደርገው ህጋዊ መድረክ ላይ መሁለትን ሰዎች ይዞ ገርፎ ገርፎ ንድግኛቤቶ ምናምን አርጎ መልቀቅ ማለት ይ በመንግስት ታርጋ በመንግስት መኪና የሚታወቅ ነው መንግስት እንደምነግርና እንደምናየውም በተግባር የተጠናከረ መከላከያ ገንቢቻ ለ የተጠናከረ ደህንነት ገንቢቻ ለ የታለ በምድር ላይ ማውራት ሌላ ነገር ነው ምድር ላይ ማውረት ሌላ ነገር ነው ስለዚህ እኔ ይሄ እገታ የህዝብም ቸለባይነት ባህላዊ ተቋማት ሃይማኖታዊ ተቋማት እድሮች እቁቦች ቀላል እኮ ደል አንድ ከተማ ውስጥ ያለ እድር የሚኖር ሰው በጣም ጥቂት ነው ያ ሰው ደግሞ እንደ ሰው አይቆጠር በተለይ ትዳር ያላቸው ሰዎች ግ ይገባሉ ይገባሉ ምክንያቱም ሞት መከላከያ እሱ ነው ልጅ እናቴ አባቴ ምናምን ነገር ሰው በሙሉ ደግሞ ይሄ ነው ስለዚህ ይሄ ችላ ብለዋል ችላ ባይነቱ ግን ከመንግስት ላይ ባላመጠማመን የሚነግሩኝ መንግስት አይደርስልንም መንግስት ማለት ማን ነው የኦሮሚያ ፕሬዝዳንት አይደለም። ወረዳ አስተዳዳሪ ቀበሌ አስተዳዳሪም ብቻ ብቻውን ወረዳ አስተ ያለ ሰብሰብ ብሎ ሄዶ ህይወታችን እንሰጥ ነበረኛ እንደ ወረዳ አስተዳደሪ እንደ ቀበሌ ኮስት ትከፍላለ ረብሻ ብፈጠር ሮጠ ነው ምትል አሁንም እየተባለ ያለው በየወረዳ የሆነ ወይ ቀን ወይ ማታ አማጺ ገብቶ ስል የጸጥታ ኃይል በሙሉ ይደበቃል ጉዳዩ ከሄደ በኋላ ሰዎቹ ጉዳቸውን ጨርሶ ከሄዱ በኋላ ሚወጡና። እዚህ አካባቢ የሚያዩትን ሰዎች ያተራምሳሉ እያስተዳደር አይደለም ሀላፌው ማብት ግዴታ ሀላፍነት የተያዙ ነ ማብት እንድናገኝ ግዴታ ልንወጣ ይገባል ግዴታ ደግሞ በሀላፍነት ጭምር መሆን አለበት ሀላፍነት ማለት ምንድ ነው እኒያን ከዚህ ወጥቼ ሲል አንድ ጎረምሰ አንድ ሴትን ልጅ ስደበድብ ካየው ዝም ብዬ ካለፍ ሁለት ህግ ጥሻ ነው ማብቴን አልተጠቀምኩም ሀላፍነቴን አልተወጣው የዜግነት ኃላፍነት ጠፋ የማን ወገን ነው ነው የሚባለው የምን ቋንቋ ተናጋሪ ነው የሚባለው የምን ፓርቲ ደጋፊ ነው ነው የምባለው የብልጽግና ነው የምንድን ነው የምንድን ይሄ እንዲቀር መንግስት በጀመራቸው ጥቃቅን ጎልቶ ያልታዩ ችግር ያልፈቱ ሙከራዎች ተጠናክረው የክልል ሀይል ፈርሷል ከተባለ ወደ ፖሊስ ተቀላቅለው ለክልሉ ፖሊስ ጉልበት ሆነዋል ማለት ነው አንዳንድ ቆርጦ ቀጥሎች እንደምሉት መከላከያ ዳር ድንበር ብቻ ነው የምጠብቀው በአገር ውስጥ ረብሻ ሲፈጠር አያገበም የምለው በአለም ላይ ሌሌት አድርግ መከላከያ ነው የሚጠብቀው ዳር ድንበሩ አገር ውስጥ ረብሻ ሲነሳ ይሄ ኮ ምንድነው ይሄ እንትን ለብሶ ሄዱ ወታደሮች ምንድነው በየከተማው ሰላማዊ ሰልፍ ሚያንትን የሚከላከልአድማ ብተና አድማ ብተና አድማ ቢተና አድማ ቢተና በከተማ ብቻ አይደል በገጠር ለ ጩኸት ጩኸት እኮ አድማ ቢተና አንድ ነገር እዚህ ስፈጠር ትጨዋለ በቀን ጅብ ጮ ካየ ትጨዋለ በቀን ስሮት ሮት ካየ ሰውሉ ይጨዋል እብድ ጅብ ነው ተብሎ አገር ይለክፋል ተብሎ በየቦታ ይበጠና ጅብ ይገደላል አንድ ቀበሌ ገበሬ ባባድ ውስጥ ገታ ሲደረግ ከአን ተለመደ ኮ ዛሬ ገሌ ታግቷል ብረምጡ ዛሬ ገሌ ታግቷል አስተዳደር ባለበት ገር መዋቅር ባለበት ገር ሁለት መዋቅር መንግስታዊ መዋቅርና ባህላዊ መዋቅር ሃይማኖታዊ መዋቅር መስጊድ እኮ ትልቅ ኢንስቲቱሽን ነው ቤተክርስቲያን እኮ ትልቅ ነው እድር እኮ ትልቅ ከእድር ውጭ ያለ ሰው የለም በገጠር ኢትዮጵያ ኔ ሀያ ሰባት ገጠር ነው የመጣው አንድ እድር አደለ ሶስት አራት እያንዳንዱ እንድር አካባቢ መረበጠ ችልም ያስወጥተዋል ከእድር እድር ከውድድ ውጭ ሆነ ብትረብሽ አነቀንቅም ሰው ይ ባህል እኔ አንድ እምነት አለ አሜሪካ ሀገሩ ቢፈርስ ጀርመን እንግሊዝ መንግስት ቢፈርስ ጠንካራ ተቋማዊ ስላሉ ጸጥታ ተጠብቀው ይሄዳል ይባላል በኢትዮጵያ እኮ ባህላዊ ሃይማኖታዊ ተቋማት አሉ ያልፈረስነውም ለዚህ ነው ወደፊትም የማንፈርሰው ለዚህ ነው እድሩ አይፈቅድም ዛሬ በመላ ኢትዮጵያ ውስጥ ሰው በብሄር እድር አይገባም በብሄር ሰርግ እየሰረገ አይደል በብሄር ሞት እየሄደ አይደል ፖለቲከኞች አይሄዱ ከጋ ብቻ ኒም ለብቻ አድርገ ስለዚህ እኔ ምንድ ይገታው ሶስት ኃይሎች ችላ ብለዋል መንግስት ችላ ብለዋል ህዝብ ችላ ብለዋል አጋቾችና ታጋቾችም በተለይ ታጋቾችም ታው በኋላ ኮ በቃ ስልክ ተደውሎ አንዴ ታግተ ከወጣ በኋላ ይህናል ብር ላክ ሲባል መላክ ብቻ ነው ቀረው ስለዚህ ሁሉም ተባብሮ ማስቆም ይቻላል ሁሉም ለአንዱ አንዱም ለሁሉ እገታ ላይ መረባረብ አለብ አመፀኛ ነኝ ፖለቲካ ጥያቄ ያለኝ ያለ ሰው በሰላም መንገድ ይታያል። ይሄን አልችልም ካለ ሰው ደግሞ ወደ ከመንግስት ኃይላት ጋር የሚፈልገውን ነገር አድር ጥሩ እንግዲህ ጋሹንም ጥሩ መልክት ነው ያስተላለፉት ያው ለሀገራችን ለህዝባችን ሰላም እንዲሆን እኛም እንመኛለን ሌላ ጊዜ ደግሞ ይህንን በሰፊ እናያለን ዛሬ ሌላ የተገናኘንበት ምክንያት ከወራት በፊት እንግዲህ ታሪኩን ትንሽ ለማስታወስ እርስ በፍርድ ቤት መድፈር በሚል ታስረው ነበር ተጠርተው ታሰሩ 19 ቀን ዳለቲ ማረሚያ ቤት ሰበት ቆዩ ከዛ ሲወጡ ዛ ማረሚያ ቤት ውስጥ ካዩቸው ክፍተቶች አንዱ መጽሐፍ እጥረት አለ በቤተ መጽሐፍት ውስጥና ለሱ በየአንድ ሀፍታ ቤተሰቦችንም አስተባብረን መጽሐፍ እናሰባሰብ የሚል ቻሌንጅ ጀምረን ነበረ ሁለት ሺህ መጽሐፍ ለመሰብሰብ ነበረ እየጀመር ነው እሱ ከምን ደረሰ የሚለውን ነገር እናንሳ አሁንም የተወሰነ መጽሐፍ ይቀራል እሱን አመሰግናለሁ በጣም ጥሩ ነገር ነው ግን ቅድም የጀምር ነው ለመቋጨት ለውጥ ፈልገ ነውጥ ገጠመ ከዚህ ከነውጡ ደግሞ ለመውጣት አሁን ትብብር ያስፈልጋል መደማመጥ አስፈልጋል እስካሁን የመጣንበት መንገድ በሙሉ በሀይል በመሰዳደር በመጠቋቀብ በመካሰስ አልጠቀመን ጫካ ያሉ ወገኖችም ውጭ ሀገር ያሉ ወገኖች ቤተ መንግስት ያሉ ወገኖችም እስር ቤት ያሉ ወገኖችም ሰከን ብሎ ምንድን ነው ንሳ ለራሳቸው ገብቶ ለውጡ ወደ ለውጥ ሳይሆን ወደ ለውጥ እንዲመጣ ዛሬም አረፈደም እዚህ ሱደንን እኔ ኢትዮጵያ ዛሬም በአምላክ ብርታት አንጻራዊ መረጋጋት አለ ይሄ እንዲቀጥል ይሄንን የተመኘነውን መሪ አገኘን ብንልም እንደተመኘን ላይሆንልን ይችላል እንደተመኘን እንዲሆንልን እኛም ለዚህ መሪ ልንመች ይገባል መሪው አልተመቸንም ስንል ጣት ወደ መሪ አልተመቸንም ካል እኛ ስለ መሪው ተመችትናል እያንዳንዱ መሪ እያንዳንዱ ሰው የራሱ ራይ አለ ይሄ መልካም ነገር ጥሩኑ መጥፎ አይደለም በእርግጠኝነት ግን ከአቶ መለስ ዜናዊ በቀር የኢትዮጵያ መሪዎች ከአጼ ቴዎድሮስ እስከ አብይ ድረስ ኢትዮጵያን የማፍረ ሰላም ኮስት ከፍሏል አቶ መለስ ኢንቴንሽናል ነብሱን ማ ኢንቴንሽናል ወደ ባሳጡ መከላከያ አፈረሱብን ዜጎቹን በዘሬ ግባ ተደራጃሉ ዩኒቨርሲቲ ኮሌጅ በብሄር አደረጉ ህገ መሬት የሀብት ምንጭ ነ ሀብት ኑ ራሱ ሀብት ነው የሀብት ምንጭ ነው ይህን ለዜጎች ሰውን በህገ መንግስቱ ለብሄሮች ሰጡ ለሰማና ብሄሮች የኢትዮጵያ ስ ለአንድ መቶ ሚሊዮን በላይ ነው አይደለ ስምንት ሰው ነው ማለት ነው መሬቱ ባለቤት ብሄን ይወክላለሁ የምለው ሰውዬ በዛ በመሬቱ በብሄሩ ሀብት ላይ ወሳኝ ነው ካድሬ ለዚህ ነው መሬቱን የምትሸበችበው ይህንን ካልኩ በኋላ ወደ ምዝጋና ነው ማቀርበው ዛሬ እንዳልከው ታስሬ በነበረበት ጊዜ እስር ቤቱ በዚህ በፊት ተናግር ያለው ለየት ለ ነው በሚገርብ ሁኔታ ትምህርት ቤት ከአንድ እስከ ስረ ሁለት ተሰርተዋል ፕፓራቶሪ ተሰርተዋል ላይብሬሪ ያል አንድም መጽሐፍ የለም በኢትዮጵያ የትምህርት ታሪክ ደግሞ ትምህርት ቤት ሲሰራ ላይብሬሪ ከትምህርት ቤት በኋላ በአስር ዓመትም በሀ ዓመትም አይሰራል ትምህርት አንደኛ ታሰርኩት በውራንቶ ነው በፍርድ ቤት የወጣሁት በክልልና በፌዴራል ውሳኔ ነው ያልተጠበቀ ነው ቅዳሜ ነው የወጣሁት አስጎብኝቶኝ ተደስቼ አንድ ሺህ መጽሐፍት ለላይብሬሪያችሁ አንድ ሺህ ነው አንድ ሺህ ቃል ገባው ግርሜ የተቀበለ ኢትዮጵያን ሁሉ ዛሬ አሁን አሁን ከነ ድረስ አንድ ሺህ መጽፍት ሰባት መጽሀፍት ገባ አንድ ነገር ዶክተር አረጋይ በሪሄ የእዳሴ ግድብ አስተባባሪ ስፈርት ዳይሬክተሩ ከአውሮፓ ጓደኞቹን አስተባብሮ ሁለት መቶ ሰላሳ ስድስት ድንቅ መጽሐፍ ነው ይሰጠ አስረክ ባል ምግር ምለ አንድ ዳኛ አለው ስማቸውን ለሴኩሪቲ ጠቅስ ልደታ ከፍተኛ ፍርድ ቤት ዳኛ ጠይቄ አንድ መቶ መጽሐፍ ነው ራሳቸው የጻፉት ንሰት ዳኛም ናቸው ደራሲ ፖፕላሽን ሚዲያ የሚባል ሴንተሩ ሁለት መቶ መጽሐፍ ነው የሰጠው ፖፕሌሽን ሚዲያ የምገርም ነገር እንዴት ሰጠኝ ጾታን በምመለከት ቋንቋን በምመለከት የፌዴራሊዝም በምመለከት መልኩ ጾታን በምመለከት 30 መጽሐፍጀንደር ኢሹን በምመለከት በኦሮመኛ በትግረኛ በአፋረኛ በአማረኛ ይሄ ደግሞ በጣም አስፈላጊ ሁለት መቶ አምስት መጽሐፍ ነው የሰጠ ትግረኛ አለ አረበኛ አለ አማረኛ አለ ስለዚህ በጥቅሉ ሁለት መቶ አንድ ሺህ መጽሐፍ ጠይቀ ዛሬ መስሪያ ቤቶች እስከሆን ድረስ ያደረጉሉ ጥቂት መስሪያ ቤቶች ሰመኮ አለ ሰመጉ አሉ እነዚህ ሰጥቶኛል ግለሰቦች አሉ ትምህርት ሚኒስትርን ጠይቃለሁ ጭ ጉዳይ ሚኒስትርን ጠይቃለሁ ኢትዮጵያ ካርታ ስራ ድርጅትን ጠይቃለሁ የኦሮሚያ ትምህርት ቢሮ ጠይቃለሁ ሸገር ከተማን ጠይቃለሁ እነዚህ ትምህርት መስሪያ ቤቶች መልስ አልሰጡኝ እነ ፖፕሌሽን ሚዲያ የሰመኮ ሰመጉ ግለሰቦች ግን ጥያቄ ሞልተዋል ይህን አስገብቼ የረዳችኝን ሁሉ በተረጂዎቹ ዳለቲ ማለት ቀርቶ አሁን ሸገር ማረማ ቤት ተብሏል በሸገር ማረማ ቤት ታራሚ ተጠቃሚዎችና በአስተዳደሩ በኢትዮጵያ ህዝብ ስምም ባረጠን ከፋርገ ላቃለ ምስገና አቅርባል ቀጣዩም ደግሞ ትምህርት ቤት እስከምከፈት ድረስ ቃለ ገቡሉኝ ስላሉ እርዳታው ይቀጥላል ይሄን አልካልኩኝ አሁንም መስጠት የሚፈልጉ ካሉ ግን ካሉ ግን አሁንም እንድንቀጥል ነው ትምህርት ቤት እስከምከፈት ድረስ እርዳታ እጃችሁ እንዳይቆም ላይብሬሪ ማለት አንድ ሺህ መጽሐፍ ብቻ የሚበቃ አይደለም ብዙ መጽሀፍት ቤት ነው ለነገራችን አብሮትንም ጠይቃል አብሮትን መቀበል ብቻ ይሆን ባይሆን ስጥ ብያዋል ልጆቹ ለጠቅላይ ሚኒስትሩ ሁሉ አደርሱልኝ አብሮት መጽሐፍ እየሰበሰበ በትንም ብያዋል መሰብሰብ የሚቻለው መበተን መበትነው ደግሞ

0911198517 በገንዘብም ልትረዱኝ የምትፈልጉ ካሉ ከጃፋር መጽሐፍት ቤት ነው የሚገዛው እና 1214745459 ሰዎች ቃል ገብቶልኛል አንዱ ተግባራዊ ያድርጓል ከውጭ ናቸውእና ስልኬን እንደገና ደግማለው አካውንት ነንበሬን 21 4874759 ኢትዮጵያ ንግድ ባንክ ስለ ትብብራችሁ ከልብ በመስጠት አስቀድመን እኛም እናመሰግናለን እንግዲህ ያው ማረሚያ ቤቱ ውስጥም ሰዎቹ እንደሚጠቀሙበት እናምናለን ለማንኛውም ሌላ ጊዜም እንደዚሁ እንገናኛለን ለማንኛውም ከገፍ ንሙ ኢብሳ ጋር ያደረግነው ውይይት ለዛሬ የሚመስል ነበር በሌላ ጊዜም ተገናኝተን የመጽሐፉ ጉዳይም ደረሰ የሚለውን ነገር ምን ጠይቅ ይሆናል አንድ ፍታወቅ በሚቀጥለው ጊዜ ከሌላ እንግዳ ጋር ተመልሶ ይመጣል